ሰላም ሰላም የተከበራችሁ የአቡ ክላስ ላንጉዌጅ ሴንተር የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። በአዲስ ይዘት ወደ እናንተ ከተፍ ብያለሁ። አዲስ ከሆናችሁ ሰብስክራይብ እና ላይክ ማድረግ እንዳይረሳ፣ እንዲሁም ቤተሰብ የነበራችሁ ላይክ እና ሼር በማድረግ እንድታበረታቱን ከወዲሁ እየጋበዝኩ ቀጥታ ወደ አዘጋጀሁላችሁ የትምህርት ይዘት አብረን እንቀጥል ይሆናል። አብራችሁን ቆዩ። ቀጥታ ወደ ትምህርቱ እንግባ። አረብኛ ቋንቋን በአማርኛ ቋንቋ ለጀማሪዎች ያዘጋጀነው ክፍል 4 ደርሷል። ክፍል 4 የምንመለከተው ልክ ክፍል 3 ላይ መጨረሻ ላይ እንደተነጋገርነው ቁጥሮችን በአረበኛ ከ0 እስከ 100 ድረስ አብረን የምናይ ይሆናል። በቀላሉ በአረበኛ መቁጠር ትችላላችሁ። አብራችሁን ቆዩ። ወደ ቁጥሮቹ እንግባ። ቁጥሮች በአረበኛ ምን ይባላሉ የሚለውን መጀመሪያ ሪፈር ላድርግላችሁ። አርቃም ወይም አደድ ይባላሉ። ቁጥር ማለት ነምበርስ ኢን እንግሊሽ፣ በአረበኛ አርቃም ቁጥሮች ማለት ነው። ረቀም አንድ ቁጥር ረቀም ይባላል። ቁጥሮች ማለት ነው። እሺ እነሱም ከዜሮ እንጀምር። ዜሮ በአረበኛ ምን ይባላል? ሲፍር ይባላል። ሲፍር ሲፍር። አንድ ዋሂድ አንድ ዋሂድ ይባላል። ዋሂድ ዋሂድ። ሁለት ኢስነይን ወይም ኢስናን ኢስናን ወይም ኢስነይን ሁለት ማለት። ሶስት ሰላሳ ሶስት ሰላሳ። አራት አርባዓ አርባዓ አራት አርባዓ። አምስት ኸምሳ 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 አምስት። ከዜሮ እስከ አምስት አንዴ ልቆጥርላችሁ እኔ ጋር ቁጥር صفر واحد اثنين أو اثنان ثلاثة أربعة خمسة سدس ستة ستة سبعة ثمانية سبعة سبعة ثمانية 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 زبن تسعة عشر عشرة كسدس كسرة ورشين بطروان. ستة سبعة ثمانية تسعة عشرة كزيرو سنت درس 10 درس باند بدقيقة وجست. 11 11 12 12 13 13 14 14 14 14 15 15 15 16 16 17 17 17 17 18 18 18 19 19 19 20 20 ወይም 20 ይባላል። 20 ወይም 20 21 21 22 22 23 23 24 24 25 26 26 ከ21 ጀምሮ ነው ከኔ ጋር በል። ዋሂድ وعشرين. هؤلاء 22. ثلاثة 23. 23. هذا 24. نص 25. هذا 26. هذا 27. 27
عشرين أسمن ثمانية وعشرين ثمانية وعشرين هيا زتن تسعة وعشرين تسعة وعشرين ثلاثين ثلاثين ويم ثلاثون ثلاثون ويم ثلاثين ثلاثة مرة ثلاثة عند واحد وثلاثين ثلاثة ولد اثنان وثلاثين ثلاثة وثلاثين أربعة وثلاثين خمسة وثلاثين شيء كثلاثة طبعا نبلغ واحد وثلاثين اثنان وثلاثين ثلاثة وثلاثين أربعة وثلاثين خمسة وثلاثين ستة وثلاثين سبعة وثلاثين ثمانية وثلاثين تسعة وثلاثين أربعين ويم أربعون يبقى نزين نقطة كثلاثة اسكار أبراتشون كتروا ستة وثلاثين سبعة وثلاثين ثمانية وثلاثين تسعة وثلاثين أربعون درس أربعة واحد وأربعين أربعة ولد اثنان وأربعين ثلاثة وأربعين أربعة وأربعين خمسة وأربعين هذا الرسم عندما اسكيف إنه ترعنا كاربان اسكاربان مستوى نقطة واحد وأربعين اثنان وأربعين ثلاثة وأربعين أربعة وأربعين خمسة وأربعين ستة وأربعين سبعة وأربعين ثمانية وأربعين تسعة وأربعين خمسين وين خمسون نقدر نسنم 46 خمسة أبراج مقدروا ستة وأربعين سبعة وأربعين ثمانية وأربعين تسعة وأربعين خمسون واحد وخمسون ወይም 51 አንሳር ይደርሰናል። ሰብስክራይብ ያላደረጋችሁ ቻናላችንን ሰብስክራይብ አድርጉ። እንዲሁም ቪዲዮውን ላይክ ያላደረጋችሁ ላይክ ማድረግ ቀጥሉ። እንቀጥላለን። 51 51 ነው። 52 52 52 ማለት እንችላለን። 52 ማለት ይቻላል። ስለዚህ 52 53 53 54 54 55 55 55
أمس 56 56 56 57 57 58 58 59 59 60 60 ወይም ሲቲን ወይም ሲቱን ከአምሳል ጀምረን አንድ አብረን ቁጥር 51 52 53 54 55 56 57 58 59 60 أو 60 60 61 62 63 63 64 64 65 65 61 60 62 62 62 63 63 64 64 65 65 66 66 67 68 69 70 أو 70 70 أو 70 أبرنا نقطة كسلسة الدس كسبة 66 67 68 69 70 70 71 72 72 72 73 73 74 74 75 75 76 76 77 77 78 78 79 79 80 80 ወይም 80 81 81 ወይም 80 ማለት ይቻላል 82 83 83 83 84 84 85 85 86 86 87 87 87 እዚሁ አለ እሱ 50 86 86 86 87 87 88 88 88 89 89 90 90 ወይም 90 90 ወይም 90 አንድ ጊዜ ልትገማቸው ከ81 እስከ 90 81 82 83 83 84 85 85 86 87 88 89 90 أو 90 زتنا مالك 91 91 91 92 92 92 94 94 95 95 نرجع مع جون 91 91 92 91 92
93 93 94 94 95 95 96 96 96 97 97 98 98 99 99 100 100 ከ95 ጀምሮ አንድ ጊዜ ልገምላችሁ ከኔ ጋር በሉ 95 95 96 96 96 97 97 98 98 99 100 ማለት ነው። እንግዲህ ከ0 እስከ 100 ያዘጋጅናቸው ቁጥሮች ይህንን ይመስሉ ነበር። ቀጣይ በሌላ ርዕስ እስከምንገናኝ ሰላም ቆዩ። አብሬያችሁ የነበርኩት እኔ ጀማል አህመድ ነኝ። ቻናላችንን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ላይክ ሼር አድርጉልን። እናመሰግናለን።